በቤተክርስቲያን ውስጥ ነው ያደኩት። ከልጅነቴ ጀምሮ የቤተክርስቲያንን መሰረታዊ ትምህርት በመማር እና በማገልገል በሰንበት ትምህርት ቤት ተሳትፎ፣ በተለያዩ መንፈሳዊ ማህበራት ተሳትፎ እስካሁን ባለው ህይወቴ ማለት ይቻላል ከቤተክርስቲያን የተለየ ህይወት የራቀ ህይወት የለኝም። አጠቃላይ ህይወቴ ከቤተክርስቲያን ጋር የተያያዘ ነው። እኔ በቤተክርስቲያኒቱ ውስጥ ባሉ የተለያዩ አገልግሎቶች ውስጥ እየገባው በምትፈልገኝ መልኩ እየደረስኩኝ እስከ ዛሬ ቆይቻለሁ ማለት ነው። በመማርም በማስተማርም በተለይ ደግሞ በማህበረ ቅዱሳን አገልግሎት ላይ ከፍ ካልኩ ጊዜ ጀምሮ በማህበረ ቅዱሳን አገልግሎት ላይ በግቢ ጉባኤ የግቢ ጉባኤ ልጆችን በማስተማር በሰፊው አገልግያለሁ ለበርካታ አመታት። የተወለድኩት ያው እዚሁ አዲስ አበባ እዚሁ ደብር ነው ክርስትና የተነሳሁት። ያደኩትም እዚህ አካባቢ ነው። ቤተሰቦቼም ያው የኦርቶዶክስ ተዋህዶ እምነት ተከታዮች ናቸው። ያደግኩትም በቤተ ክርስቲያን ነው። እኛ አንድ እዚህ ስብከት ወንጌል የሚያስተምሩን መምህር ነበሩ፣ አባ ወልደ ጻድቅ። በእውነት አሁንም አሉ፣ አሜሪካን ሀገር ነው የሚኖሩትና ምንም ሳይሉ ፊታቸውን አይተን የምንማር ነው። ብዙ ልጆች ነበርም፣ ፊታቸውን አይተን ቁጣቸውን ፊታቸውን ምን ለማለት እንደሆን እንደፈለጉኛ ላይ አይተን እንማር ነበር። ብዙ ነን፣ ሴቶችም ወንዶችም ነበርን እና እሳቸውን አይተን ነው በተወሰነ በቃ በጣም ይቆጡን ነበረ። መሄድ ያለብን አካሄድ እንዴት እንደሆነ ይነግሩን ስለነበረ ሌሎችም አባቶች አሉ፣ በቃ እነሱን እያየን ወይ እነሱን ፍኖት ተከትለን ስንሄድ ከኛ ታላላቆች እህቶች ነበሩ፣ እነሱንም እያየን ሄደናል። እነሱ አሁን ታላላቆቻችን በአብዛኛው ገዳም ውስጥ ነው የሚኖሩት፣ በገዳም ነው የሚኖሩ። ጥሩ ህይወት ያላቸው ጥሩ አሁንም ስናያቸው የምንማረባቸው እናቶች አሉና በእንዲህ አይነት እነሱ ነው መምህራኖቻችን ነው የሚያስተምሩን የነበሩ መምህራን በጣም የሚገርሙ ናቸው። ካሁን ካለ ሁኔታ ጋር አይነጻጸርም። ህይወታቸው ያስተምር ስለነበር እኛም ከነሱ ህይወት ተምረን እንግዲህ እግዚአብሔር በፈቀደው እዚህ ኖረናል። ኤሌመንተሪ ሶስተኛ ክፍል ገደማ፣ ከዛ በታች ያለውን ብዙ አላስታውስም። አምቦ መሰረተ ህይወት ቅድስት ኪዳነ ምህረት ሰንበት ትምህርት ቤት እማር ነበር። ከዛ ከፍ እያልኩ ስመጣ እዛው አምቦ ኢየሱስ ቤተክርስቲያን አለ፣ ደብረ ብርሃን ኢየሱስ ቤተክርስቲያን። እዛ ነው አብላጫውን ጊዜን የአብነት ትምህርቱንም በመማር የቤተክርስቲያኒቱን መሰረታዊ አስተምህሮችን በመቅሰም ረገድ እዛ አምቦ ደብረ ብርሃን ኢየሱስ ቤተክርስቲያን ነው የቆየሁት። ከዛ በኋላ ደግሞ እዛው አምቦ ቅዱስ ሚካኤል ቤተክርስቲያን በአንድ ማህበር ቅድስት አርሴማ የጽዋ ማህበር በሚባል ማህበር ውስጥ መንፈሳዊ አገልግሎት በማካሄድ እዛ ቆይቻለሁ። አዎ፣ ህጻኖኜ ሰንበት ትምህርት ቤት አገልግሎት እናገለግል ነበር። ከዛም በኋላ ስብከተ ወንጌልም ማህበራትም አንድ ቦታ አይደለም አገልግሎት ሁሉም ጋር ስለሆነ ይህን ነው ሁሉም አገልግሎት እግዚአብሔርን የሚያገለግል ቤተክርስቲያን የሚጠቅም አገልግሎቱ ከማንኛውም ሰው ጋር የሚሰራ ነው። እዚህ ማህበራት ላይ ያገለግላለሁ፣ ሰንበት ትምህርት ቤትም አለው። ብቻ በአጠቃላይ አድርግ የተባልኩትን ሁላ ከማንኛውም ሰው ጋር መንፈሳዊ አገልግሎት እያገለገልኩ ያደግኩ ነው። ሌሎች ቦታዎችም ተንቀሳቅሽ ያለው እንደዚሁ ከአምቦ ወረድ ያለ ከተማ፣ እንደዚሁ ከአምቦ ወደዚህ ወደ አዲስ አበባ መጣ ያለ ከተማ፣ እዛም በነበረኝ ቆይታ በተለይ ግንጪ ላይ በማህበረ ቅዱሳን የግንኙነት ጣቢያ ላይ ሳገለግል ቆይቼ ነው እንግዲህ ወደ አዲስ አበባ ከመጣው በኋላ አቅራቢያዬ እንደ ድንገት ያው አቅራቢያዬ ቤት የገባሁበት እዚሁ ደብረ ገሊላ ቅዱስ አማኑኤል ቤተክርስቲያን ስለሆነ እዚሁ ገባ ወጣ እያልኩኝ በማህበረ ቅዱሳን በተለያየ መዋቅር ውስጥ
ከአባልነት እስከ ስራ አስፈጻሚነት ያገለገልኩኝ ነው የቆየው። ግን ጊዜን እስካመቻቸ ድረስ ለእግዚአብሔር የሚጠፋ ጊዜ የለም። አለ ጊዜ አሁን ግዴታ አንድ ቦታ ተገኝተ ቤተክርስቲያን ተገኝተ ብቻ የሚሰራው ስራ አይደለም። ስራ ላይ ይሆን ካሳቡ ሁሉ የሙሉ ቀን ሰራተኛ አለ አይደለም። ሐሳቡ ሁሉ መንፈሳዊ አገልግሎት ላይ ካልከው ስትመጣ በአካል የምትሰራው ነገር ነው። ሐሳቡን ስታስበው ትላለህ። ባለህበት አካባቢ የምታስተባብራቸው የምትሰራቸው ስራዎች አሉ። ደግሞ ሞጣ ብለህ የምትሰራቸው ስራዎች ካሉ አሁን ከአዲስ አበባ ውጪ እንደ እግዚአብሔር ፈቅዶ ኪዳነ ምሕረት ቤተክርስቲያን እንደው ልጆች ሆነን ፈቅዳልን እንደው ቆሎ ሽጠን እንሰራለን። የልጅነት አንደበታችንን እግዚአብሔር ሳይነቅ እንደው እድሜ ከሰጠን እና ይሆናል ኪዳነ ምሕረት ቤተክርስቲያን አቡነ ኢጲፋኒዎስ በረከታቸው ይደርብንና እሳቸው ነበሩ መጀመሪያ ሲያዩን ልናስፈቅድ ስንሄድ አምቦ ሄደን ነው ያስፈቀድነው ሀገረ ስብከታቸው እዛ ነበርና ሲያዩን ልጆች ነን ምን አሉ። እንደው በጎ ስራ አይከለከልም ብዬ ነው እንጂ አሁን ለነዚህ ልጆች ምን ብዬ ነው የምፈቅድላቸው? ግን በጎ ስራ አይከለከልም ብዬ ዝም አልኩኝ። ይሄንን ያሉት እንግዲህ ቤተክርስቲያኑ ሲመረቅ በግድ ይዘናቸው ሄደ እዛ ቦታ ላይ የተናገሩት ነገር ነውና እንዳጋጣሚ አሁን ያኔ ቆሞስ ነበሩ። አሁን አቡነ ናትናኤል የምርቃት ጊዜ እሳቸው ማብራዋቸው ሄደው ነበርና ያውቋታል ኪዳነ ምሕረትንና ከልጅነት ጀምሮ ያን ጀምበርን ከዛም በኋላ ቤተክርስቲያኑ ከተሰራ በኋላ ይሄንንማ ከሰራችሁ ልምድ ካላችሁ ብለው እንደገና ደግሞ ወደ ሌላ አገልግሎት አቡነ ተክለ ሐዋርያት ገዳም አለ ደብረ ጽሞና በ14ኛው መቶ ክፍለ ዘመን የተገደመ ገዳም ነው እና በጣም ታሪካዊና የሚገርም ቦታ ነው። ያንን ደግሞ በሳቸው የበላይነት እንደ እግዚአብሔር ፈቃድ እሱም ቤተክርስቲያኑ ተሰርቶ ተመርቆ ያው አገልግሎት እያገለገለ ነው ያለው። ብቻ አንተ ፈቅደ ሳይሆን እግዚአብሔር ስራ ያለህን ስራ የምትሰራበት ነው። እኔ ይሄንን ነው መቆ አንድ ቀን እኔ እንዲሆናለሁ ብዬ አላስብም። ግን አድርጌ የተባልኩትን ነገር ሳደርግ በዚህ በኩል ይሄኛው ስሰራ በዚህ እግዚአብሔር የሚያሰራው ስራ ነው እንጂ ይሄ ነው ይሄን ይመስላል። በሙያዬ ነርስ ነኝ። እዚህ ግቢ አረጋውያን አሉ፣ ነዳያን በነዳያን ማህበር አለ ግቢ ውስጥ። እነሱ በሙያ መታገዝ ያለባቸው በጤና ጉዳይ ላይ መታገዝ ያለባቸው ስለሆነ በሱ ሐኪሞችንና ነርሶችን በማስተባበር እየመጣን የሕክምና አገልግሎት እንሰጣለን። በሳምንት አንድ ቀን እንደ እግዚአብሔር ፈቃድ ያው ቀድመን እናገለግል ነበር። አሁን ደግሞ በቋሚነት በሳምንት አንድ ቀን መተን የታመሙትን እየጎበኘን ሕክምና የሚያስፈልጋቸውን መድኃኒት የሚያስፈልጋቸውን ከሐኪሞች ጋር በመነጋገር እዛ አገልግሎት እንሰጣለን። እንግዲህ የሞአ ግብረ ኃይል የተነሳበት መግፊያ ወይ ደግሞ መሰረታዊ ምክንያት ደግሞ ምን እንደሆነ ይታወቃል። ቤተክርስቲያን ያለችበት ነባራዊ ሁኔታ እና ኢትዮጵያም እንደ ሀገር ያለችበት ነባራዊ ሁኔታ ግብረ ኃይሉ እንዳስነሳው አምናለሁ እኔ። ቤተክርስቲያን ስደት ላይ እንደሆነች አምናለሁ እኔ በግሌ። እና የዚህ ቤተክርስቲያን ለሀገር ትልቁ ውለታ የዋለች እንግዲህ ውለታም ዋለች ማለት ይከብዳል። ምክንያቱም ኢትዮጵያ ለቤተክርስቲያን ልጇ ናት ብዬ ነው ማምነው እኔ። እንግዲህ ሊቃውንቱ ነፍሷ ናት ይላሉ። ስለዚህ ዋለች ብሎ ለመናገር ይከብዳል። እናት ለልጇ የምታደርገውን ነገር ሁሉ አድርጋላታለች። ነገር ግን ሊከፈላት የሚገባው ሊደረግላት የሚገባው ሌላ ሆኖ ሳለ ክብር ሆኖ ሳለ ትልቅ ቦታ ሊሰጣት ሲገባ ቤተክርስቲያን እንድትሰደድ የሆነችበት ሁኔታ ተፈጥሯል እንደምናውቀው። ይሄ ምናልባት ያለፉት 3-4 ዓመታትም ሻገር ብለን ልናየው እንችላለን። ከዛ ጊዜ ጀምሮ ቤተክርስቲያን በስደት ላይ እንደሆነች ነው ማስበው። ስለዚህ ይሄ ግብረ ኃይል ይሄንን የቤተክርስቲያን ስደት መቀልበስ አለብኝ፣ ማስቆም አለብኝ። ቤተክርስቲያን እስከመች ነው የምትሰደደው? ምእመናን እስከመች ነው የሚንገላቱት የሚጨፈጨፉት? ይሄስ የቤተክርስቲያን ስደት ማቆሚያዊቱ ጋ ነው?
የሚል ጥያቄ አነሳስቶት ይሄንን ለመቀልበስ ቤተክርስቲያን በልዕልና እንድትገለጥ ኢትዮጵያ ደግሞ እንደ ሀገር ኦርቶዶክሳዊ ማንነቷ ትንሳኤ እንዲያገኝ አስቦ የተነሳ ግብረ ኃይል ነው የሚል እምነት አድሮብኛል። ስለዚህ ይህንን ግብረ ኃይል ሐሳቡን ስለገዛሁት ሐሳቡ ስለገዛኝ የቤተክርስቲያንንም የሀገርንም ትንሳኤ ስለምናፍቅ እንግዲህ አቅራቢያ ይህንኑ ሐሳብ ያብላላን ከምናገለግል እህት ወንድሞች ጋር ሆነን ስናብላላው እስቲ ወደዚህ ለምን አናሳድገው? ለምን ይህንን ወደ መዝሙር አንጥተን ሐሳቡ በመዝሙር እንዲወጣ ለምን አናደርግም በሚል ነው እንግዲህ ተነሳስተን ወደ ስራው የገባ ነው እና ስራው እውን እንዲሆን የሆነው ማለት ነው። መዝሙሩን ከማሰባችን በፊት በሙያ ሐሳብ ላይ እየተወያየን ሙያ ድጋፍ ያስፈልገዋል። በምን አይነት ደገፍ ይባል? ያው ያቅምህን ያህል ሰዎችን ለማስተባበር ሙከራ ብታደርግም የልብ አይደርስምና ምናልባት ይህ ይሆን ይሆን በሚል ሐሳቡ ተነሳ። እዛም ነባብረውን የነበሩ ወንድሞች ነበሩና እንደዛ ከሆነ ጥሩ ነው በሚል አሳደግ ነው መነሻው። ያ ነው የነበረ ነገር ነው። አገልግሎቱ በመዝሙር አገልግሎት ድሮም አገለግል ነበር ነው፣ ግን ደግሞ ሐሳቡ ከመጣ በሚል ወደዚያ ሊያድግ ይቻለ። በዛ ምክንያት ሙአ እንደተነሳ ከዛ በፊት ያው የቀደም እንዳልኩት የቤተክርስቲያን ጉዳይ ያብሰከስከናል ሁላችንንም ውስጣችን እና እየተገናኘን እንወያያለን። ሐሳቡ ከይዘቱ ከኋላ የሚሳብ ሆኖ ግን ሙአ እንደተነሳ ሙአን መደገፊያ መንገድ ምንድን ነው የሚለው ሐሳብ ነው መዝሙር እንዲሆን ያደረገው። ምንም እንኳን ከይዘት አንጻር አስቀድመን ስንነጋገርበት ስንወያይበት የነበረ ጉዳይ ቢሆንም ቅሉ ልክ ሙአ ሲነሳ ግን ሙአን መደገፊያ መንገዱ ምንድን ነው ስንል እጃችን ያለው ቅርብ ያገኘ ነው መክሊታችን ይሄ ነው። ስለዚህ እህታችን ዘማሪት መሰረት ኩማም ያው አብረን ስለነበረን አብረን እናገለግል ስለነበረ በጥልቀት በቤተክርስቲያን ጉዳይ በሀገር ጉዳይ እንወያይ እናስብ እንብሰከሰክ ስለነበረ እና የመዘመር መክሊትም ስላላት እናቅ ስለነበረ ስለዚህ ይህንን ወደዚህ ለምን አናመጣውም ያልነው ከዛ በኋላ ነው፣ ከሙአ መነሳት በኋላ ነው። አነሳሳችን እንደዛ ነው። እንግዲህ ያው ይህ መዝሙር ሲሰራ ቀድሜ እንዳነሳሁት ሙአን ለማገዝ ነው። ወጪውም ሆነ ገቢው በጠቅላላ ሙአን ታሳቢ አድርጎ ነው። ግብረ ኃይሉ ሲንቀሳቀስ ወረቀት መግዣ ይቸግረዋል፣ ብዕር መግዣ ይቸግረዋል። የቤተ ክርስቲያንን ጉዳያቸው አድርገው ፊት ለፊት የተጋፈጡ ሰዎች ትራንስፖርት ይቸግራቸዋል። አገልግሎቱ ያው የሙአ አገልግሎት አንድ አገልግሎት ላይ ስልክ ለመደወል እንኳን ገንዘብ ያስፈልጋል እና ደግሞ እኔን ቤተ ክርስቲያንንም ሀገሬንም ያሻግራል የሚለም ሙአ የተዋህዶ ግብረ ኃይል ለእኔ ምርጫ የሌለው አማራጭ ምንም ከዚህ የተለየ ሀሳብ ያለው ሰው እስካሁን ድረስ የለም። ይሄ ሀሳብ ደግሞ ሀሳብ ነው። ሀሳብ ደግሞ ሁሉ የሚቀጥል ነገር ነው። ሁሉንም ሊይዝ የሚችል ሀሳብ ስለሆነ ደስ የሚልም ሀሳብ ስለሆነ አይደለም መዝሙር ከዛ በላይ የሚሆን ነገር እንኳን ቢሆን ባደርግ በጣም ደስተኛ ነኝ እና ህይወት ሊከፈልለት የሚገባ አገልግሎት ነው። አገልግሎቱ እና መዝሙር የመዝሙር አገልግሎት ያው እንኳንም ከሰው ልጆች ተሽለው እስትንፋሳቸውን ለክርስቶስ እንደገበሩት እንስሳ እስትንፋስ መገበር ያህል ነው እንጂ ይህን ያህል አበርክቻለሁ የእሱን ለእሱን የሰጠሁት ምንም የተለየ ነገር የለውም። ግን መደረግ አለበት። እግዚአብሔር ፈቅዶ ነገሩ ከፍ ቢል አገልግሎቱ የሚያግዝ ደረጃ ቢደርስ ደስ ነው የሚለኝ እና ከዛ አንጻር ነው የወንድሞቼም ሀሳብና ግፊት ነው እዚህ ደረጃ እንዲደርስ ያደረገው። አዎ ምንም ጥርጥር የለውም። ምክንያቱም መንፈሳዊ ስራ የሚሰራው በመንፈሳዊ ሰው ነው። በግል ደግሞ እንተዋወቃለን። የተወሰኑ ጊዜያት አብረን አሳልፈናል። ያ ምን አይነት መንፈሳዊ ዝንባሌ እንዳላት
ከቤተክርስቲያን ጋር ያላት ቁርኝት እንደገና ለግዜ ፍቅረ እግዚአብሔር ፍቅረ ቢጽዋ ሲታይ እንደው ይሄንን አገልግሎት በድምጽ ብቻ ሰው ድምጽ ስላለው ብቻ መዘመር አለበት የሚል እምነት የለኝም እኔ። እውነት ለመናገር ድምጿን እንደውም አስቀድሜ አላቀውም። ስትዘምር ሰምቻትም አላቀም እኔ ጋም ዘምር አጣቀም። ግን በሰሚ ሰሚ አብረን ያሉ መስኪኮ እንደዚህ ታገለግል ነበር። አውደ ምህረቱ ለሌሎች ለቃ ወረደች እንጂ ፍት እዚያ አውደ ምህረት ላይ እንዲ ታገለግል ነበር ብለው ይነግሩኝ ነበር። ማለት እኔ ለቤተክርስቲያን እንዲ በቃላትም ገልጸው ስሜት አይደል እችላለሁ እንዲ ማድረግ ለቤተክርስቲያን ረዳው እንዲ ያደረኩ እንዲ ማድረግ እችላለሁ የሚል ሐሳብ ነው ውስጤና ከዚህም በላይ ማድረግ አቅሙ ኖሮን ባደርግ በቃ ጥሩ ነበር። ግን ከመገልጾ በላይ ነው ስሜቱ። ያን ያህል ስራዎች እዚህ ደርሰው ቤተክርስቲያን እኔ ለቤተክርስቲያን ማድረግ ቻልኩ እችል ነበር ይችል ይሄን የተሰማኝ ስሜት በቃላት የማይገለጽላችሁ ምክንያቱም ከዛም በላይ ቢደረግ ቤተክርስቲያን ናት ክርስቶስ ለኛ ያደረገውን ነገር መቼም እንዲሁም በቃላት የሚገለጽ አይደለምና እሱን ነገር ትንሽዬ አደረኩ እንዴ አይነት ስሜት ነው የተሰማኝና እኔ የገዛኝ መንፈሳዊ ህይወቷ ነው። መንፈሳዊ ህይወቷ ይገዛል። ስለዚህ ቅድም እንዳልኩት እንደዚህ ያለው መንፈሳዊ ሰው ቢዘምር ቀደም ተነስተው ህይወታችንን እንደቃኙት በመዝሙር ታላላቅ መዘምራን ጥሩ ስራ መስራት ትችላለች አይከንም ሆና መውጣት ትችላለች ከታች ያሉ ልጆች ከሷ መማር ይችላሉ ከመዝሙሩም ከህይወቷ ምክንያቱም በሁለቱም መንገድ ማስተማር ስለሚገባ ሰው በድምጹ ጥሩ መዝሙር ሰጥቶን ጥሩ መልእክት አስተላልፎልን ህይወቱን ካላገኘ ነው ህይወቱ ከመንፈሳዊነት የራቀ ከሆነ ትርጉም አልባ ነው የሚሆነው። ሰው መዝሙሩን ለስሜቱ ነው እንጂ የሚጠቀመው ለህይወቱ አይጠቀምም የሚል ሐሳብ አለኝ። ስለዚህ እታችን መሰረት ኩማ እኔ አይደለሁም በደብሩም ያሉት አባቶች እህቶን ደሞ ሰንበት ተማሪውም ሆነ ዲያቆናት ሌሎችም ካህናቱ ሚመሰክሩላት እግዚአብሔር በዚህ ያዝልቅላት ሚመሰክሩላት ጥሩ መንፈሳዊ ህይወት ያላት እህት እንደሆነች ስለማምን ነው ወደዚህ ስራ በትመጣው ያሰብኩት የገፋፋት። እኔ አላውቅ እኔ ማድረግ የሚገባኝን ብቻ ነው ማደርገው። ሰዎች ናቸው ስላንተ ሊያውቁ ወይም ስለማንም ሰው ሊናገር የሚችሉት። እኔ ግን ግዴታዬን እየተወጣው ነው። አንድ ሰው የተርሲያ መሆን ያለበትን ሰው መሆን እንዳለበት በራሴ መጠን እየተጓዝኩ ነው። ግን ያን ያህል የተጋነነም ነገር አልኖረኝ አይደለም። ግን ብቻ ሰው በትንሽ ነገር ሊከተል ወይም ሊያይህ ይፈልጋል። ምናልባት እኔ የማያቸው ሰዎች ስለነበሩ እኔ አይቼ ያደግኳቸው ሰዎች አሉ። እነሱን መምሰል እየፈለኩ እነሱን ከነሱ እየተማርኩ ስላደኩ እነሱን እያየሁ ስላደኩ ምናልባት ደግሞ በዚህ በአንጻሩ እኔም በማየው እይታ የሚያይ ሰው ሊኖር ይችላል እንጂ ይህን ያህል መንፈሳዊቴ ለሌሎች ያስተምራል ለሌሎች አርአያ ይሆናል ብዬ አስቤም አላቅም። እኔ ማድረግ የሚገባኝ ብቻ ነው እያደረኩ የሚሄደው እንጂ እንግዲህ አልበሙ መጠሪያ የአጠቃላይ የዘጠኙንም መዝሙሮች ማይከል ነው የአልበሙ መጠሪያ ወይ ደግሞ አስኳል ነው። እሱ ሲፈታ ነው ዘጠኙ መዝሙሮች የወለደው። የአልበሙ መጠሪያ ደግሞ አንዲት ሰነኝ ላይ ካለ ሀረግ ወጣ ነው። ያውም ኢትዮጵያ ከሚለው መዝሙር አንድ ሰነኝ ላይ ያለ አንድ ሀረግ ወይ አንድ አንጓ ነው ተንሳይ ነው ልክሽ። ስለዚህ ሞአ የተነሳበትን ሐሳብ ነው የሚይዘው ማለት እሱን ነው የሚያስተጋባው እሱን ነው
ወደ ምእመኑ ልብ ለማስረጽ ሚቃትተው ወይ ደግሞ ሚፈልገው ስለዚህ ይዘቱ ከዚህ በፊት ከነበሩት መዝሙሮች የሚለየው የቤተ ክርስቲያን ነባራዊ ሁኔታ ምንድነው? ሀገሪቱ ውስጥ ያለችበት ሁኔታ ምንድነው የሚለውን ታሳቢ ያደርግና የቤተ ክርስቲያንን ታሪካዊ ዳራ የሀገሪቱን ታሪካዊ ዳራ ይፈትሻል። ቤተ ክርስቲያን የነበረችበት ልዕልና ኢትዮጵያ ላይ የነበረችበት ልዕልና ከዛ አሁን የደረስንበት ከዚህ ደግሞ ምንድነው ሊያውጣን የሚችለውን እሳቤ እንደ ማሳያ ሆኖ እናገኛቸው እነማን ናቸው? ታዳጊዎቹ እነማን ናቸው? ከኛ ከእያንዳንዱ ምእመን ጀምሮ በመልጃቸው በቃል ኪዳናቸው እሚራዱን እንደገና ደግሞ አይከን ሆኖ የሰሩን የቤተክርስቲያኒቱ ብርቅዬ ልጆች እነማን ናቸው? ስለዚህ ምእመኑ ወደ እነሱ እንዲመለከት ካለበት አዘቅት እንዲወጣ የሀገሪቱን ትንሳኤ ለማብሰር የተነሳውን የሞአ ግብረ ኃይል በሙሉ ፈቃድ በሙሉ አቅም እንዲያግዝ የሚያበረታታ የሚገፋ እንዲሆን አድርገን ነው ይዘቱን ያዋቀር ነው። ያው የመጀመሪያውን ስራ የስቱዲዮንም የድምጽ የመሰራተ ጫዋቾቹን ያው እስከ ማስተር ያለውን ስራ ድረስ ያው ያቅመን ሸፈንኩኝ። ከዛም በኋላ አገልግሎቱ ደግሞ ሰፊ ነው። ከዚህ ባሻገር ከመዝሙር አገልግሎቱ ባሻገር አጥቢያችን የተሻለ ስራ ግብረ ኃይሉን በማገዝ አንድነቱን በማምጣት ይረዳል በሚል መዝሙር ኮሚቴ ተቋቁሞ አስመራቂ ኮሚቴ በሚል ሁሉም አስተዋጽኦ ያቅሙን ያደረገበት ነው። የመጀመሪያው ስራ በኔ ቢሆንም ኋላኛው የኋላውን ስራ ደግሞ አግዞ ከፍ ለማድረግ የኮሚቴው ትልቅ አስተዋጽኦ አለበትና የሁሉም ሰው እጅ ያለበት ነው። ሁሉም ሰው ለቤተክርስቲያን ማበረከት ያለበትን ያቅሙን ያደረገበት ነው ብዬ ነው የማስበው። ከዚህ በኋላ እንግዲህ በዩቲዩብ ቻናልም አፕሎድ ይደረጋል። በዚሁ በኖቲያት ዩቲዩብ ቻናል አፕሎድ እንዲደረግ ነው እኛ ፈቃዳችን። ከዛ የሚኖረው ደግሞ እንግዲህ ያው ክሊፑንም የማዘጋጀትና የሐሳቡ ሰው ጋር እንዲደርስ ማድረግ የምንችልበትን የትኛውንም አማራጭ ተጠቅመን እንዲሰራጭ በመላው ሀገሪቱ ብቻ አይደለም በዓለም አቀፍ ደረጃ ያሉ ኦርቶዶክሳውያን የዚህ መዝሙር ይዘት ተረድቷቸው ግብረ ኃይሉን ማገዝ እንዲችሉ ለማድረግ የትኛውንም አይነት አማራጭ መጠቀም እንደሚኖርብን እናስባለን። ለዛም ነው አሁን እየተንቀሳቀስን ያለ ነው። አሁን እስካሁን ያው በድምጽ ነበር የተሰራ፣ አሁን ደግሞ በምስል ወይም በቪሲዲ በእይታ እየተሰራ ነው ያለው። እግዚአብሔር ቢወድና ቢፈቅድ ወደፊት የምናየው ነገር ይሆናል በጋራ። ይሄኛውን ደግሞ ሰው ሁሉም ሰው ምናልባት እንደ ግለሰብ አስቦ ሳይሆን ቤተክርስቲያንን አስቧት በመግዛትም በመሸጥም አገልግሎቱን በጠቅላላ በመሳተፍ አገልግሎቱን ለማገዝ ሁሉም ሰው የራሱን አስተዋጽኦ እንዲያደርግ የኛ ጉዳይ ነው፣ የኛን አጀንዳ ነው ይዘው ወደፊት ወጡት። ስለዚህ ይሄንን አጀንዳዬ ነው ካልን፣ ጉዳያችን ነው ካልን፣ ይሄንን አንድ መደገፊያ መንገድ አድርገን ተነሳን እንጂ ቀደም እንዳልኩት ዘማሪት መሰረት ኩማ ከዚህ በኋላ ተደጋጋሚ ስራዎችን ይዛ አወጣ ምእመኑን እንድታገለግል ማድረግ እንደ ግዴታ መወስደው ነው እኔ በግሌ ማለት ነው። እንደዚሁም ስንወያይ በዛ መልክ ነው የምንወያየው። እኔ እግዚአብሔር ፈቅዶ በህይወት እስካለው ድረስ ህይወቴ ቤተክርስቲያን ናት። መወለጃዬም ማረፊያም መጨረሻም መጀመሪያም ቤተክርስቲያን ናትና እግዚአብሔር ህይወቴን እስካቆየው ድረስ በቤቱ እየቆየው በቤቱ እየኖርኩ ቤተክርስቲያን ለቤተክርስቲያን የሚገባው አገልግሎት እንዳገለግል የኔ ሙሉ ፈቃደኛ ነኝ። እግዚአብሔር ፈቅዶልኝም ነው እዚህ ደረጃ የደረስኩትና ሐሳቤ እስከ መጨረሻው ድረስ እግዚአብሔር በፈቀደው
ቤተክርስቲያንን ለማገልገል ምንም ምክንያት አያስፈልገኝም። ቤተክርስቲያንን ለማገልገል ይበቃል። ለቤተክርስቲያን ለእኔ ያደረገችው ከምንም በላይ ስለሆነ ማለት ነው። እና ይህ ስሜት የሚሰማኝ እርግጥ ነው ከዚህ ቀደም የነበሩ ሊቀ መዘምራን ኪነ ጥበብ እና ሌሎችም ከሴቶች ደግሞ እነ ዘማሪት ማርታ እና ዘማሪት አዳነች በእነሱ መጠን ላንመጣ አንችል ይሆናል። ምክንያቱም እነሱ በቤተክርስቲያኒቱ ከመዝሙር አንጻር በቤተክርስቲያኒቱ ያኖሩት አሻራ ዘመን የማይሽረው ድንቅ የሆነ መመኑን ለንስሐ የሚያነሳሳ የሚያበቃ መንፈሳዊ ሕይወት ምንነቱ የተገለጠበትና በዛም ደግሞ መኖር ዋጋው ተለክቶ ተሰፍሮ የተቀመጠበት መዝሙር ነው። ስለዚህ የነሱን መዝሙር ሰው ሲሰማ ተቀጥታ የሚታየው ንስሐ ነው፣ ጸጸት ነው የሚሰማው እግዚአብሔርን መበደሉ። ስለዚህ እንደዛ አይነት እዛ ደረጃ ላይ ልንመጣ ባንችልም እግዚአብሔር ባገዘልክ ግን የነሱን አሰረ ፍኖት ተከትለን ዘማሪት መሰረት ኩማ ስራዎቿን በተከታታይ ልታወጣ የምትችልበት እንደው ባራ ቀባጭር ጊዜ ውስጥ ሌላ አልበም አዘጋጅተን የምትገለጥበትን ሁኔታ እንደምንፈጥር አምናለሁኝ። እንግዲህ እግዚአብሔር በፈቀደው ወደፊትም የሆነውን የሚያውቀው እሱ ነው። ሰዎች ስላሰቡት አይደለም። እግዚአብሔር በፈቀደው አድርጊ ካለኝ አደርጋለሁ፣ ዘምሪ ቀጥይ ካለኝ እቀጥላለሁ። አይ እንደ በፊትሽ ደግሞ እንዲሁ አገልጊ ካለኝም እሱ በፈቀደው መጠን ነው የምጓዘው። ስለዚህ አያቆምም። ምክንያቱም አጋዡ እግዚአብሔር ስለሆነ፣ መክሊቱን ሰጭ እግዚአብሔር ስለሆነ፣ እግዚአብሔር ስሩ ብሎ አንዴ መንገዱን ከከፈተ የእኛ ድርሻ መንቀሳቀስ ነው፣ መክሊታችንን መጠቀም ነው የሚኖርብን። እስከ ዛሬ እሷ መክሊቷን ቀብራ ነው የቆየችው። ያው የቀበረችበት ምክንያት ይታወቃል። ተለምዷዊ የሆነ አካሄድ ላለመሄድ ከቤተ ክርስቲያን ሀሳብ ያላፈነገጠ በዜማም ሆነ በይዘት ያላፈነገጠ መሰረት የያዘ ሚዘልቅ ሚሻገር የትኛውም ትውልድ ይነሳ ልክ እንደ እነ ዘማሪ ሊቀ መዘምራን ኪነ ጥበብ የሚደመጥ መዝሙር የትኛውም ሰዓት ማውጣት እንዳለባት ውስጧ ስለሚነግራት ነው። ስለዚህ ከዚህ በኋላ ትቆማለች የሚል ሀሳብ የለኝም። ለእሷም አለመቆም በሙሉ አቅም ለማገዝ እኔ ዝግጁ ነኝ። ብዙ ታሪክ ወይ ታምር ሊሰሩ የሚችሉ ሰዎች አሉ፣ ከሴቶችም ከወንዶችም ብዙ ጸጋ ያላቸው መክሊታቸውን የደበቁ እንዲሁ አደርግ ይቻላል እንዴ ብለው የያዙት ነገር አለ። ግን ወደ እንዴት ወደ ተግባር ቀይሬው እንዴት ላድርግ የሚል ሀሳብ ያላቸው ሰዎች አሉ። እንዲህ ማድረግ ይቻላል፣ አሁን በመዝሙር መዋ ተዋህዶም መርዳት ይቻላል የሚለውን የመጀመሪያ ሀሳብ እንዳለ ሆኖ መጽሐፍ ጽፈው አዘጋጅተው ግን ለማን መስጠት፣ አንዳንድ ጊዜ ለማን መስጠት እንዳለባቸው የማያውቁ ሰዎች አሉ። ይዘውት ቁጭ ያሉ ሰዎች አሉ። ለካ እንዲህ ይቻላል እንዴ፣ ለካ እንዲህ መስጠት ይችላለሁ እንዴ። አሁን እጁ ላይ ያለው ነገር ኖሮ ምንም የማይጠቅም ነገር አድርጎ እየገምቶ የሚያስብ ሰው አለና ያ ሰው የትኛውም አገልግሎት ላይ ያለውን ነገር ተጠቅሞ ቤተክርስቲያንን ማገልገል ይችላል የሚል ሀሳብ አለኝ። ጠላቶቻችን ኢትዮጵያን እንዴት እንጣላት እነሱ አስበው እየሰሩበት ስለሆነ የነሱን ሀሳብ ነው ተቀብለን ተግባራዊ የምናደርገው። ኢትዮጵያ ሀሳብ ማሰብ ብንችል፣ ኢትዮጵያ ትናንት እንዴት አለፈች፣ ዛሬስ ምን መሆን ነበረባት፣ ዛሬ እንዲህ እንድትሆን ያደረጋት ምንድን ነው የሚለውን ሀሳብ ቆም ብሎ ትውልድ እስካላሰበ ድረስ ጥፋቱ ይቀጥላል። ግን ደቂቃዎች ነው የሚፈጁት እነዚህን ቆሞ ለማሰብና ወደ ነበረበት ለመመለስ እውነተኛ ሀሳብ። ደግሞ ደስ የሚለው ብዙ ጥሩ ሀሳብ ያላቸው ሰዎች አሉ፣ ከተቃራኒ ሰዎችም እና እነዚያ ሰዎች በዝተው ይህንን ሀሳብ የሚገዙት ነው። ቅድም ወንድሜ እንዳለው የብዙ ሰዎች ሀሳብ ስለሆነ ዝም ብሎ የሚፈራ ጦር ይዞ እንዲያድርግ የሚል ሀሳብ አይደለም። ሙአን መረዳት ያለበት ኦርቶዶክሳዊ ምእመን ብቻ አይደለም፣ ከዚች ሃይማኖት ውጪ ያለ የትኛውም እምነት ተቋም ተከታይ
የሙአን ሐሳብ ቢረዳ ሀገሪቱን መታደግ ይችላል። ሙአን ያግዘዋል በርግጠኝነት እርግጠኛ ሆኜ መናገርም ይችላል። በየትኛውም እምነት ተቋም ያለ ኦርቶዶክሳዊ ያልሆነ አካል እምነት ይኖረውም አይኖረውም የሙአን ሐሳብ ቢረዳ ሙአን ለማገዝ ነው የሚነሳው። ኢቨን ኢፍ ሀገሪቱን እየመራ ያለ አካል ራሱ ሙአን ቢረዳ ሙአን በሙሉ አቅም ለማገዝ ነው የሚነሳው። ሙአቱ አዶ ጽንፈኛ አይደለም። ይሄ የገሌ የኔ ነው የሚለው ነገር የለውም። ሰዋዊ ነው ህዝባዊ ነው። አሁንም እንደው ከሰባቱ ጥያቄዎች አንዱ ህዝባዊ ይሁን ነው። አሁን ህዝባዊ ሲሆን ሰዋዊ የሆነውን ነገር ይመጣልና ለሰውም ያስፈልገው። አሁን ሰዎች ምንም ነገር ባናደርግላቸው እንኳን በሰላም እንዲኖሩ መፍቀድ አለብን የሚለውን ሐሳብ ገዢ አድርጎ የሚጓዝ ነው። ሙአ ደግሞ ሐሳቡ ምንድነው? ሀገር የገባችበት ውጥንቅጥ ማብቂያ ሊኖረው ይገባል። ይሄ ውጥንቅጥ ማብቂያው የወረደችበት አዘቅት መውጫው መተሳሰብ ነው፣ መከባበር ነው፣ በአንድነት መኖር ነው። ምድር ተበቃናለች። እኛ እየገፋችሁን ነው፣ ማንንም አልገፋንም። እያጠቃችሁን ነው፣ ማንንም አላጠቃንም። ጥያቄያችን አታጥቁን ነው። ይቁም ማጥቃቱ፣ ግፊያው ይቁም፣ ማፈናቀሉ ይቁም፣ ግድያው እርዱ ይቁም። ሰላማዊ መኖሪያ ክበብ ለመፍጠር እንፈቃቀር። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ህጎቿ በሁለት ህግ እንደታሰሩ ነው ሊቃውንት የሚያስተምሩን፣ ፍቅረ እግዚአብሔርና ፍቅረ ቢጽ። እኛ ኦርቶዶክሳውያን እግዚአብሔርን እንወደዋለን ስንል ሰውንም እንወዳለን ነው። ሰውን ለመውደዳችን ደግሞ ሰው አመንም አላመንም በሚመቸው የእምነት ማዕቀፍ ውስጥ መኖር ይችላል። የሰው እምነት አትገፋም ቤተክርስቲያን፣ ኦርቶዶክሳዊ የማይገፋም። የራሳችንን አትግፉ የእናንተን አንገፋም፣ አትንኩን አንነካም የሚለው እሳቤ ሰላማዊ ክበብ ይፈጥራል ለመኖር ማለት ነው። ስለዚህ ሙአቱ አዶ እንዲህ ነው። አንዳንዴ እሱም ሀሳብ ነው ከምገልጸው በላይ ተረድቸዋለሁ ብዬ አስባለሁ ሙአቱ አዶ። ስለዚህ ሌሎችንም የሚያሻግር ነው ስንል ሰው የተባለውን እሳቤ በትክክል ተረድቶ ሰው ክቡር ነው፣ የሰው ልጅ የሚያስፈልገው ከምንም በላይ ሰላም ነው፣ መተባበር ነው፣ አብሮ መኖር ነው። ጥሩ የሆነ እሴቶች አሉን፣ እነዛን እሴቶቻችንን ጠብቀን በአብሮነት ቺን ክፉ ዘመን እንለፋት የሚል ሀሳብ የአባቶቻችን ሀሳብ ነው። ምናልባት አባቶቻችን ስንል ከእኛ በፊት የነበሩ አባቶች፣ በተለያየ ሃይማኖት የነበሩ አባቶች እኛን በህብረት በጥሩ እሴት አሻግረው እዚያ አድርሰውናል። ስለዚህ እነዚህን ነገሮች እያስተውን ያሉት ስለዚህ ሙአ ይሄንን ነው የጥይት ድምፅ አንስማ፣ ሰው እርስ በርሶ አይተላለቅ። የእግዚአብሔር ቤተ መቅደስ እኮ ነው ሰው፣ የስላሴ ህንፃ ነው ሰው። እንዴት በየቦታው ይወድቃል? ባልተገባ ፖለቲካ፣ ቅጥ ባጣ ፖለቲካ። እኛ የራሳችን እሴት፣ የራሳችን ባህል፣ የራሳችን ወግ፣ ትውፊት፣ ልማድ ያለን ማህበረሰብ ነን። ስለዚህ በራሳችን መኖር የምንችልበትን ፖለቲካዊ ቅኝት መፍጠር እንችላለን። አሁን ያለው ሁኔታ ጥሩ ስላልሆነ በዚህ ገዢ ሀሳብ ሌሎችንም ማሻገር ይቻላል። ምናልባት ገብቷቸውም መሆን ሳይገባቸው ቀርቶ ራሳቸውን የሚረብሹ ሰዎች ናቸው አሁን እየተፈጠሩ ያሉት። ሰው ራሱን ማለት ነው። አሁን እግር እጅን ሲመታ፣ እጅ እግርን ሲመታ እንደዚህ አይነት ነገር ነው እና ቆም ብሎ ማሰብ ያስፈልጋል። አሁን የምናስበው በሰው ጭንቅላት ሆኖ ነው። አሁን የምናስበው በሌሎች ጭንቅላት፣ በጠላቶቻችን አስተሳሰብ ስለምናስብ ነው። ስለዚህ ይህች ሀገር ከገባችበት አረንቋ መውጣት የምትችልበት ትንሣኤያዊ ሀሳብ ያለውን ሀሳብ ይዞ የመጣ ነው ሙአ ተዋሕዶ። ኦርቶዶክሳዊነት ደግሞ መገለጫው ይሄ ነው፣ መገለጫው ይሄ ነው። እንደምናውቀው ምድር መቆያችን እንጂ ዘላለም መኖሪያችን አይደለችም። መቆያችን ለሆነች ዓለም ሰው አንገፋም፣
በቃ ሰው ነው የሰው ልጅ በሰላም መኖር አለበት መገደል የለበትም ከሰዎች አልፎ ለሌሎች ለእንስሳት ለነገሮች ራሱ አለ ምክንያት ለምን ይሆናል የሚል ሐሳብ ያለው ሐሳብ ስለሆነ ከዛም አንፃር ነው ብዙ ቢገለጽ ብዙ ቢነገርለት ያባቶቻችን ሐሳብ ስለሆነ እንዶ ያንስበታል እንጂ በቂ ነው ማለት አይቻልምና ከዛ አንፃር ነው ልል ይችላልኩት ኢትዮጵያ ተከተለው ከነበረው ሃይማኖት በተቃራኒ የሆነ ሃይማኖት በዘመኑ የነበረ ክርስቲያን ንጉስ ባልተቀበለ ነበር ከኢትዮጵያዊ ሃይማኖት የተለየ እምነት ያላቸው አካላት መተው የራሳቸው ወገኖች አሳደዋቸው መተው እዚ ሲጠለሉ በሙሉ ፈቃድ ነው የተቀበለው ይሄ ብቻ አይደለም የራሳቸው ወገኖች አሳልፈ ስጠን ይሄና ህል ወቄት ወርቅ እንስጥህ እንኳን ሲሉት አሳልፈ ያልሰጥም ምን አረጉኝና እንደ መሰላቸው ይኑሩ አመናታቸውን አልነካም ሀገሩ ግን ይበቃናል ብሎ ነው ኦርቶዶክሳዊነት እንደዚህ ነው በዚህ እሳቤ መኖር እንችላለን የሚል ሐሳብ ይዞ የመጣ ግብርኃይል ስለሆነ ይሄንን ግብርኃይል ተረድቶ ሰው ድጋፍ እንዲያደርግ ባያደርግ እንኳን እንደው ዝም ብሎ በቃ ባይቃወም እንደው ዝም ቢል ዝም ማለትም ያንድ የድጋፍ መልክ ነው ለኔ አሁን ባሁን ሰዓት ዝም ብሎ በወለፈንዴ አረዳድ እንዲና እንዲያ ነው ብሎ ከመፈረጅ ካልተረዱ ዝም ማለት ጥሩ ይመስለኛል ይሄንን ነው ማለት ነው ፈልገው